ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين. يمعنا دعاء سهلك. يا مدينة سلامنا. ብዙ ጊዜ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም በመዲና ከአይሁዶች ጋር የነበራቸው ስምምነት አሁን ከክርስቲያኖች ጋር ስለሚኖረን ግንኙነት በመሰሪነት ይተከሳል። በእርግጥ ስምምነቱ በሐዲስ የተወሰነ ነገር ግን በምን መልኩ እንደነበረ ማይቱ የኛን ሁኔታ ለመገምገም ይረዳል ብዬ አስባለሁ። በሐዲስ እንደተተረከው ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ለመጀመሪያ ጊዜ ከአይሁዶች ጋር የተገናኙት ሂጅራ ባደረጉባት በመዲና ነው። በመካ አይሁድም ሆነ ክርስቲያን ስላልነበረ የተገናኙበት አጋጣሚ አልተፈጠረም። አይሁዶቹ በሶስት ትልልቅ ውሳ በመከፋፈል በመዲና ጫፍ ላይ ለብቻቸው ተነጥለው ይኖሩ የነበረ ሲሆን ሶስቱ ጎሳዎችም በኒ ቀይኑቃ፣ በኒ ነዲርና በኒ ቁረይዟ ይባላሉ። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም መዲና እንደገቡ ሁሉንም የአረብ ሆነ የአይሁድ ጎሳዎች በመሰብሰብ ባለ 47 አንቀጽ የጋራ ስምምነትን አወጡ። ስምምነቱም በዋናነት ጠላትን በጋራ መከላከልና የደም ካሳ ላይ ያተኮረ ነው። ስምምነቱ የጋራ ይሁን እንጂ ጠቅላይ መሪነቱ የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ነበር። በስምምነቱ አንቀጽ 23 ላይ በግልጽ እንደሰፈረው በማንኛውም ነገር አለመግባባት ቢፈጠር ውሳኔው የአላህና የመላእክተኛው ነው ይላል። ይህም ስምምነቱ ሸሪዓው የበላይ ሆኖ ሌሎቹ በሚፈቀደው መጠን የሚኖሩበት እንጂ የጋራ አስተዳደር አልነበረም። የወንጀል ቅጣት የሚፈጸመው በቁርአን ሲሆን ቡኻሪ እንደዘገቡት ዝሙት በሰሩ አይሁዶች ላይ ተወግረው እንዲገደሉ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ፈርደዋል። ይሁን እንጂ ይህ የጋራ ስምምነት ብዙም የቀጠለ አልነበረም። አይሁዶቹ በኡሁድ ጦርነት ማግስት ሙስሊሞች በደረሰባቸው ሽንፈት እንደተዳከሙ በማሰብ ከስምምነት ማፈንገጥ ጀመሩ። አረቦችን አስተባብረን ዳግም ብንደራጅ ሙስሊሞችን እስከ ፍጻሜው ልናጠፋቸው እንችላለን በሚል ሐሳብ ሴራዎችን ነደፉ። በኒ ቀይኑቃ ስምምነቱን ያፈረሱት የመጀመሪያዎቹ ጎሳዎች ሲሆኑ ከኡሁድ ጦርነት በኋላ ሙስሊሞችን በግጥም በመጎንተል ተጠመዱ። ጦር እያደራጁም ኃይላቸውን ማሳየት ያዙ። በዚህ ሁኔታ አንድ ቀን ገበያ ውስጥ ሂጃብ የለበሰችን ሴት ገፈው ራቆቷን አስቀሯት። ነብዩ መሐመድም ሰለላሁ ዐለይሂ ወሰለም ዜናው ሲደርሳቸው በፍጥነት ወታደር በማደራጀት ከበቧቸው። ከቀናት ከበባ በኋላ በኒ ቀይኑቃዎች እጅ ሰጥተው መዲናን በመልቀቅ ወደ ሻም ኮበለሉ። በኒ ነዲር ሁለተኛዎቹ አማጺዎች ሲሆኑ ስምምነቱን መጣስ የጀመሩት ለገደሉት ሰው የደም ካሳ አንከፍልም በማለት ነበር። ነብዩ መሐመድም ሰለላሁ ዐለይሂ ወሰለም ውላቸውን ያስታውሷቸው ሲሄዱ በድንጋይ ወግረው ለመግደል ሞከሯቸው። በኋላም በአድማቸው እንደጸኑ ሲያረጋግጡ ከበባ በማድረግ ማረኳቸው። በኒ ነዲሮችም መዲናን ለቀው ወደ ኸይበር አቅጣጫ ተመሙ። ነቢዩም ሰለላሁ ዐለይሂ ወሰለም ንብረታቸውንና መሬታቸውን ለሷሃባዎቻቸው አከፋፍሏቸው። በኒ ቁረይዟ ሶስተኛውና የመጨረሻዎቹ የአይሁድ ጎሳዎች ሲሆኑ በአህዛብ ጦርነት ወቅት ከአረቦቹ ጋር ተመሳጥረው ሙስሊሞቹን
ከውስጥ እና ከውጭ እንደ ወፍጮ ሊጨፈልቋቸው ጦርነቱን አስተባበሩ። ሆኖም ሙስሊሞቹ ባልተጠበቀ ሁኔታ ምሽግ ሰርተው በመከላከላቸው አረቦቹ ተሸንፈው ተመለሱ። ከጦርነቱ በኋላ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም በኒ ቁረይዛዎችን ከበባ በማድረግ ለጥቂት ቀናት ከቆዩ በኋላ እጅ ሰጡ። ነቢዩ ሰለላሁ ዐለይሂ ወሰለም ወንዶቹን በሙሉ ገደሉ። ሴትና ልጆቻቸውን በባርነት ሸጧቸው። ንብረቶቻቸውን ማከፋፈሉ። የነቢዩ ሰለላሁ ዐለይሂ ወሰለም እና የአይሁዶች ስምምነትም እዚህ ላይ ተፈጸመ። እንግዲህ ይህንን ታሪክ ነው ብዙዎች ያነሱ አሁን ስላለው የክርስቲያንና ሙስሊሞች ልቅ ግንኙነት ምሳሌ የሚያደርጉት። በዚህ ምሳሌን መዝነው ከተባለ ነቢዩ ሰለላሁ ዐለይሂ ወሰለም አንዲት ሴት ሂጃቧ ስለተገፈፈ ጦር አዝምተዋል። የደም ካሳ ያልከፈሉትን ከአገር አባረዋል። በጦርነት የተባበሩባቸውን ገድሏቸዋል። ስምምነቱ በዚህ መሃል ያለ እንጂ ልቅ መቻቻልና ግንኙነት አልነበረም። ታዲያ የኛ አላህና መልእክተኛው ክብራቸው ሲገፈፍ ዝም ማለት የዚህ ምሳሌ ይሆናልን? በግልጽ በሙስሊሙ ላይ ጦርነት ሲያውጁ መቻቻል ይበቃልን? ሚሊዮን ሙስሊሞች በእነርሱ እጅ ተገድለው የጋራ ስምምነት ይኖራልን? የኛ በካፊሮች ላይ ያለን አቋም ከመዲናው ስምምነት ጋር ምንም ተማስሎሽ የለውም። እውነታው የመዲናው ስምምነት ለእኛ ምስክር አለመሆኑ ነው። ይልቁንም በእኛ ላይ ይመሰክርብናል።